እንደ ፖታሲየምና ማግኒዚየም ያሉ ልዩ ንጥረ ነገሮችን የያዙ ምግቦችን በአመጋገብ ውስጥ ማካተት የደም ግፊትን ለመቀነስ ይረዳል። ሰላምና ጤና ለእናንተ ይሁን እጅግ የተወደዳችሁና የተከበራችሁ የአገሬ ልጆች በቅድሚያም እንኳን ወደ ቻናሌ በሰላም መጣችሁ። እኔ ዶክተር አማኑኤል ነኝ። በዛሬው ፕሮግራማችን የደም ግፊትን ለመቀነስ የሚረዱ ጤናማ 11 ምግቦችን እነግራችኋለሁ። እነዚህ ምግቦች የተለያዩ ጠቃሚ ንጥረ ነገሮችን የያዙ ሲሆን የደም ግፊት ያለባቸው ሰዎች እንዲመገቧቸው የሚመከሩ ጤናማ ምግቦች ናቸው። ለማንኛውም እነዚህ ጠቃሚ ምግቦች የትኞቹ እንደሆነ የምታውቁበት ቪዲዮ ነው የሚሆነው። እስከ ፍጻሜው አብራችሁኝ ቆዩ። ጤናማ አመጋገብ የደም ግፊትን ለመቀነስና ለመቆጣጠር አስፈላጊ ነው። ጥናቶች እንደሚያሳዩት የተወሰኑ ምግቦችን በአመጋገብ ውስጥ ማካተት በተለይም እንደ ፖታሲየም እና ማግኒዚየም ያሉ ልዩ ንጥረ ነገሮችን የያዙ ምግቦችን ማካተት የደም ግፊትን ለመቀነስ ይረዳል። ታዲያ እነዚህ ንጥረ ነገሮች የያዙ በርካታ ጠቃሚ ምግቦችን የትኞቹ እንደሆነ አሁን ቀጥለን የምናያቸው ይሆናል። አንደኛ፣ ሲትረስ ፍራፍሬዎች። የወይን ፍሬ፣ ብርቱካን እና ሎሚን ጨምሮ እነዚህ ፍራፍሬዎች የደም ግፊትን የመቀነስ ኃይል አላቸው። እነዚህ ፍራፍሬዎች ከፍተኛ የደም ግፊት ያሉ የልብ በሽታ አምጪ ሁኔታዎችን በመቀነስ የልብ ጤንነት ለመጠበቅ የሚረዱ በቫይታሚኖች፣ ማዕድናትና በእጽዋት ውህዶች የተሞሉ ናቸው። ስለዚህም የሲትረስ ፍራፍሬዎችን መመገብ የደም ግፊትን በከፍተኛ ሁኔታ የሚቀንስ ይሆናል። ሁለተኛ፣ ሳልመንና ሌሎች ስብ አሳዎች። ስብ አሳዎች ለልብ ጤና ጠቀሜታ ያላቸው ሲሆን የኦሜጋ 3 ፋት ምንጮች ናቸው። እነዚህ ቅባቶች እብጠትን በመቀነስና ኦክሲሊፒን የሚባሉ የደም ወሳጅ ውህዶችን መጠን በመቀነስ የደም ግፊትን መጠን ለመቀነስ ይረዳሉ። ሶስተኛ፣ የዱባ ፍሬ። የዱባ ፍሬዎች ትናንሽ ቢሆኑም ከአመጋገብ ጋር በተያያዘ ትልቅ ጠቀሜታ የሚሰጡ ናቸው። ለደም ግፊት መቆጣጠሪያ አስፈላጊ የሆኑ ንጥረ ነገሮችን ማለትም ማግኒዚየም፣ ፖታሽየም እና አሚኖ አሲድን የያዙ ናቸው። ስለዚህም የዱባ ፍሬን በአመጋገባችሁ ብታካትቱ የደም ግፊታችሁን በከፍተኛ ሁኔታ የሚቀንስ ይሆናል። አራተኛ፣ ባቄላና ምስር። ባቄላና ምስር እንደ ፋይበር፣ ማግኒዚየም እና ፖታሽየም ባሉ የደም ግፊትን ለመቆጣጠር በሚረዱ ንጥረ ነገሮች የበለጸጉ ናቸው። በርካታ ጥናቶች እንደሚያሳዩት ባቄላና ምስርን መመገብ የደም ግፊትን መጠን ለመቀነስ ይረዳል። አምስተኛ፣ ካሮት። ካሮት በብዙ ሰዎች አመጋገብ ውስጥ የሚካተት ዋነኛ አትክልት ነው። ካሮት የደም ስሮችን ለማዝናናትና እብጠትን የሚቀንስ በፌኖሊክ ውህድ የበለጸገ ነው። ይህም የደም ግፊትን መጠን ለመቀነስ ይረዳል። ካሮትን በማብሰል ወይም ደግሞ በጥሬው መመገብ ቢቻልም በጥሬው መመገብ ግን የተሻለ ውጤትን ይሰጣል። ይህም የበለጠ የደም ግፊትን እንዲቀንስ ይረዳል። ስድስተኛ፣ ቲማቲም። ቲማቲም ፖታሲየም እና ላይኮፔን ጨምሮ በብዙ ንጥረ ነገሮች የበለጸገ ነው። ላይኮፔን በልብ ጤና ላይ ከሚኖረው ጠቀሜታ በእጅጉ የተቆራኘ ነው። በእነዚህ ንጥረ ነገር የበለጸጉ ምግቦችን መመገብ እንደ ደም ግፊት ያሉ ለልብ በሽታ ተጋላጭ የሚያደርጉ በሽታዎችን ለመቀነስ ይረዳል። ሰባተኛ፣ ብሮኮሊ። ብሮኮሊ የደም ዝውውር ስርዓትን ጤናን ጨምሮ በጤና ላይ ባሉት በርካታ ጠቃሚ ውጤቶች ይታወቃል። ለምሳሌ ይህንን አትክልት ወደ አመጋገብ ማከል የደም ግፊትን ለመቀነስ ብልሁ መንገድ ነው። ብሮኮሊ በፍላፊኖይድ አንቲኦክሲደንት የበለጸገ ነው። ይህም የደም ስሮችን ተግባር በማሳደግና በሰውነት ውስጥ ያለውን የናይትሪክ ኦክሳይድ መጠን በመጨመር የደም ግፊትን ለመቀነስ ይረዳል። ስምንተኛ፣ ተልባ። ተልባ ፖታሽየም፣ ማግኒዚየም እና ፋይበርን ጨምሮ ለጤናማ የደም ግፊት መቆጣጠሪያ አስፈላጊ በሆኑ ንጥረ ነገሮች የበለጸገ ዘር ነው። ዘጠነኛ፣ ስፒናች። ስፒናች በናይትሬትስ ይዘቱ ከፍተኛ ነው። በተጨማሪም በጸረ አንቲኦክሲደንት ፖታሽየም፣ ካልሽየም እና ማግኒዚየም የበለጸገ ነው። ይህም ከፍተኛ የደም ግፊት ላለባቸው ሰዎች ምርጡ ምርጫ ያደርገዋል። አስረኛ፣ ነጭ ሽንኩርት። ነጭ ሽንኩርት የደም ግፊትን ለመቀነስም ይረዳል። ነጭ ሽንኩርት እብጠትን ለመቀነስ እንደሚረዳ ጥናቶች ያሳያሉ።
ነጭ ሽንኩርት በምግብ ውስጥ መጠቀም ጣዕም ለመጨመር ከመገዙም በላይ ጨውን መጠን ለመቀነስ ይረዳል። ይህም የደም ግፊትን የሚቀንስ ይሆናል። ካስታወሳችሁ ሶዲየም ወይም ደግሞ ጨው የምንለው አመጋገብ በከፍተኛ ሁኔታ ኮንሱም እናደርግ ከሆነ ማለትም በቀን ከ1.5 ግራም በላይ ጨውን የምንጠቀም ወይም ደግሞ ሶዲየምን የምንጠቀም ከሆነ የደም ግፊት ላይ አሉታዊ የሆነ ተጽዕኖ እንደሚኖረው በባለፈው ቪዲዮ ተመልክተናል። ስለዚህም ታዲያ ነጭ ሽንኩርት ይህንን የጨው መጠን በአመጋገብ ውስጥ የሚቀንሰው ይሆናል። ስለዚህም ታዲያ ምግብ በሚሰሩበት ሰዓት ነጭ ሽንኩርት ያላቸው ምግቦች በተጠቀሙ ያለውን የጨው መጠን ኮንሱም ወይም ደግሞ አብዞርብ የሚያደርገው ይሆናል ማለት ነው። በዚህ ማማካኝነት የደም ግፊትን የሚቀንስ ይሆናል ማለት ነው። 11ኛ ሙዝ። ሙዝ በፖታሲየም ይዘቱ እጅግ የታወቀ ነው። በዚህ ምክንያት ሶዲየምን ሰውነታችን በቀላሉ እንዲያስወጣ ያደርገዋል። በሶዲየም የበለጸጉ ምግቦችን መመገብ የደም ግፊትን የሚጨምር ነው። ስለዚህም ታዲያ ሙዝ ልክ እንደ ነጭ ሽንኩርት ሶዲየምን ለማስወጣት ወይም ደግሞ ከሰውነታችን ውስጥ ሪሊዝ ለማድረግ የሚረዳን ነው። ስለዚህ ሙዝ ደግሞ በከፍተኛ የፖታሺየም ይዘቱ ታዋቂ ነው። ስለዚህ ፖታሺየም እና ማግኒዚየም ይዘት ያላቸው ምግቦች በአመጋገባችሁ ውስጥ ማካተት ለደም ግፊት ተመራጭ ይሆናል ማለት ነው። ስለዚህ ክብራን አድማጮች እነዚህ አሁን ያየናቸው 11 ጤናማ ምግቦች በፖታሺየም እና እንዲሁም ደግሞ በማግኒዚየም ይዘታቸው ከፍተኛ የሆኑ ምግቦች ናቸው። እነዚህ ምግቦች ታዲያ የደም ግፊት መጠናችንን የሚቀንሱ ይሆናል። በተለይም ደግሞ የደም ግፊት ያለባቸው ሰዎች እነዚህ ምግቦች ቢመገቡ ይመከራል። እንዲሁም ደግሞ የደም ግፊት ተጋላጭ ሁኔታችሁ ይጨምራል ለተባላችሁ ሰዎችም እንዲሁ እነዚህን ጤናማ የሆኑ ምግቦች በአመጋገባችሁ ውስጥ ብታካትቱ ይመከራል ማለት ነው። ዋነኛው ነገር ማወቅ ያለባችሁ የደም ግፊት በተለይ ሊቀንስ የሚችለው የአኗኗር ዘይቤ ለውጦችን በመቀየር ነው ብለናል። ይህም የአኗኗር ዘይቤ ለውጦች ውስጥ የሚካተተው አንደኛውና ዋነኛው አመጋገብ ነው። ስለዚህ አመጋገባችሁ ላይ ትኩረት ልትሰጡት የሚገባ ጉዳይ ነው። በዚህ ምክንያት ታዲያ የትኞቹ ምግቦች መመገብ አለባችሁ ለሚለው ይህ ቪዲዮ ጥያቄያችሁን የሚመልስ ይሆናል ማለት ነው። እንግዲህ ክቡራን አድማጮች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። አይ ሆፕ እንደጠቀማችሁና እንዲሁም ደግሞ ግንዛቤ እንደሰጣችሁ ግምቴ ነው። ቪዲዮውን ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩልኝ። አዲስም ከሆናችሁ ሰብስክራይብ ብታደርጉ በየለቱ የማቀርባቸውን ጠቃሚ የጤና ትምህርቶች መከታተል የምትችሉ ይሆናል። አብራችሁ ቆይታ ያደረኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚና አስተማሪ የጤና ትምህርት እስክንገናኝ ድረስ ቸር ያቆየን። ቻው።